ወገኖቼ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አንለምደውም ይሄንን ጌታ ወገኖቼ፣ አይለመድም። እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር አደራረጉን ይልና እንግዳ አደራረጉን ይላል። ደግሞ እንግዳ አደራረጉን፣ እንግዳ አደራረጉን። አንድ የምጠብቀው ክብር አለ። በእውነት ነው የምላችሁ፣ አንድ የምጠብቀው ክብር አለ፣ መነጋገሪያ የሚሆን ክብር፣ ሥጋ ለባሽ ሁሉ የሚያየው ክብር አለ። እመኑኝ እመኑኝ። እንደዛማ ሳይሆን አናልፍም። አያለዋው ተግዳሮት አለ። አያለዋው ቻሌንጅ አለ። አያለዋው ብዙ ትግል አለ። አያለውኝ። አዎ ብዙ ፋይት ፋይት ፋይት። ቃሉን እንኳን እያልነው፣ ጸሎቱን እንኳን እያልነው፣ ግን ነፍሳችን የምታውቀው እውነት አለ። ድንገት የሚሰማን ባዶነት፣ ድንገት ከውስጣችን የሚሰማን ባዶነት አለ። የእግዚአብሔር ክብር ሲመጣ ወገኖች፣ ነገሮች ሁሉ ይለወጣሉ። ያንን ክብር ነው የምጠብቀው። አሁን እንቅስቃሴ የሚመስለው እንቅስቃሴ አይደለም። አሁን አክቲቪቲ የሚመስሉት አክቲቪቲዎች አይደሉም። ጀኒዩን የሆነ ሪል የሆነው የእግዚአብሔር ክብር ሲመጣ ሰዎች መቆም አይችሉም። ያ ግን ሳይሆን እመኑኝ፣ ያ ሳይሆን ያ ነገር ሳይገለጥ ቤተ ክርስቲያን አትወሰድ። ቃሉ ይደግፈኛል። አትወሰድ። እዚህ ጋር ቆሜ መዘምራን ኳየሮች እያስመለኩ እያሉ ምሰማው ድምፅ ነበር። ሁለተኛ ነገሥት እሱ ቃሌ እኮ አይደለም፣ አሁን መልእክቱን ነው ምላችሁ። እና ከተባ አደረግኩት። በሁለተኛ ነገሥት ምዕራፍ አራት ቁጥር ስምንት ላይ ያቺ ሱነማይት ሴት መጽሐፍ ቅዱስ ሲናገር ምን አለ? አንድ ቀንም ይላል። እስኪ አንድ ቀን በሉ። እስኪ ያቺ ቀን ዛሬ ናት በሉ። እስቲ ኧረ በሉልኝ እንጂ አንድ ቀንም ኤልሳ ይልና በሱነም አለፈ ይላል። ሁሌ ነገን አይደለም የምንጠብቀው፣ ዛሬን እንኳን አንጠብቅም። አንድ ቀንም ኤልሳ በሱነም አለፈ ይላል። ከዛ በሱነም ሲያልፍ አንዲት ሱነማይት ሴት አትራክትድ ሆነች። የእግዚአብሔር ሰው እንደሆነ ታያለች፣ ታውቃለች። ለባለቤቷ ነገረችው። እንጀራ እንዲበላ ግድ አሉት ይላል። ግባ አሉት ይላል። መልእክት ነው፣ ስሙኝ። እዚህ አብረን የምንሰማው መልእክት። ግድ አሉት። ገባና ተመገበ ይላል። ከዛ በኋላ በዛ መንገድ ያዘወትር ስለነበረ በዛ ማዘውተር ጀመረ። ጭራሽ ምን አደረገች? ለምን ሰገነት አንሰራለትም? ይሄ የእግዚአብሔር ሰው ስለሆነ። ከዛ ኤልሳ ይሄን ነገር አየና፣ ስሙ መልእክት ነው። ለግያዝ አንድ ነገር አለው። ይቺ ሴት ምን እንዳደርግላት ትወዳለች? ምን አደርግላት? ግያዝ ለኢንፎርሜሽን እንጂ ለሬቨሌሽን አይደለም። ግያዝ በጣም ብዙ ኢንፎርሜሽን አለው። ኢንፎርሜሽኑ ለግያዝ ነው የሚጠይቀው።
ልጅ የላትም አለው። ከዛ በኋላ አንድ ነገር ሆነ። ኤልሳ ወረዝች ሴት አጋጣሚ አይመስልም። አንድም ቀን በሱነም አለፈ ነው ሱነም በሚባለው ቦታ ላይ ሺ ሱነማዊት ናት እቺ ሴት። በደንብ ስሙ መልእክት ነው። እናንተ ግን ነገን እንጂ ዛሬን አትጠብቁ። ሄደና የዛሬ አመት አላት ወንድ ልጅን ትወልጃለሽ አላት። ሊሰን እንዳትዋሸኝ እግዚአብሔር ሰው አለችው። ለምንድን ነው ከዚህ ቃል እኔ የምረዳው ነገር ብዙ መልእክትን ብዙ ትንቢትን የሰማች ይመስለኛል። ብዙ ወደ ሪያሊቲ ያልመጡ የሚጠበቁ ብዙ መልእክቶችን የሰማች ይመስለኛል። እቺ ሰው እኔ በወገኖቼ መካከል ነኝ፣ ምንም የጎደለብኝ። አንዳንድ ጊዜ ውስጣችንን ቁስል የምንሸፍንባቸው ነገሮች አሉ። ከላይ ግን እኮ እናውቀዋለን ፔናችንን። ወንድሞቼና እህቶቼ ሰዎች ሊያደርጉ የማይችሉት ጭብጨባ ሊያደርገው የማይችለው ሙገሳ ሊያደርገው የማይችለው ኢንካሬጅመንት ሊያደርገው የማይችለው እግዚአብሔር ብቻ ሊያደርግ የሚችለው ነገር አለ በሕይወታችን። እርሱና እርሱ ብቻ በወገኖቼ መካከል አለች። እሷን ወገኖቿን እነኛን ሰዎች እንደመሸፈኝ የሚገርመኝ ነገር አለ። ከዛስ እንደ ተባለው ይላል በአመቱ ይላል ወንድ ልጅ ወለደች ይላል። መጣ በዓለም ላይ ስንኖር ብዙ ከእግዚአብሔር ሐሳብ ጋር ሊያስተላልፉን የሚችሉ ብዙ የሚያደክሙን ነገሮች አሉ። ኢቭን እግዚአብሔር ተናግሮ እንኳን እንዳልተናገረ እንድንቆጥር ሊያዝለን የሚወጣ ብዙ ድምጽ አለ። በትንቢት የተወለደ ህፃን አንድ ቀን የአጨዳ ሰዓት ነበርና አባትየው ያጭድ ነበርና የብላቴና በትንቢት የተወለደ በእግዚአብሔር ሰው ቃል የተወለደ ወንድ ልጅ ወደ አባቱ እርሻ ሄደ ይላል። ሁሌ ይገርመኛል። ከዛም ከአባቱ ጋር በእርሻ ባለበት ሰዓት ቁጭ ብሎ ድንገት ራሴን አመመኝ አለ ይላል መጽሐፍ ቅዱስ። ሙሉን አንብቡት። ከዛ በኋላ ሎሌዎቹን ጠራና አባትየው ወደ እናቱ እንዲወስድ ብላቴናውን እሱ ስራውን ቀጠለ፣ ወደ እናቱ ወሰደ። እስከ እኩለ ቀን ድረስ እናቱ ጉልበት ላይ ተኛ ይላል ብላቴናው። ምንድን ነው? ከዛስ ሞተ። ምንድን ነው እግዚአብሔር ተናግሮሽ እግዚአብሔር ይሆናል ብሎሽ እየጠበቅሽ ጉልበትሽ ላይ የሞተ ነገር ምንድን ነው? ምንድን ነው ያ በልጅ የተመሰለ ያ ጉልበትሽ ላይ የተኛው ጉልበትሽ ላይ የሞተ? እስከ እኩለ ቀን የቆይታውን የሚያመለክተው በእጃችሁ ላይ መኖሩ ነው። በጣም ሊሰመርበት የሚገባው ቀጥሎ ያለው የሱናማይቱ እርምጃ ነው። ሁላችንም እንደዛ እንድንሆን ፈልጋለሁ። ይቺ ሱናማይት ሴት ምንድነው ያደረገችው? እንደ ሞተ አየች፣ አልተርበተበተችም። አዎ እናት ናት፣ ድንግጣለች እርግጠኛ ነኝ። ነገር ግን አልተርበተበተችም የምለው ምንድነው ያደረገችው? አስተኛችው። ላይኛው ለሱ የተሰራው ለእግዚአብሔር ሰው የተሰራው ሰገነት ላይ አጋደመችውና ይላል አህያ ጫነችና ይላል ወጣች። ምን አደረገች? በቀጥታ ወደ ባለ ጉዳዩ። ለባል እንኳን አልተናገረች። ወገኖች የሚነገር አለ፣ የማይነገር አለ። የማንናገረው ጠልተን አይደለም፣ የማንናገረው ሸፋጭ ልባችን ክፉ ሆኖ አይደለም። የሚነገር ነገር አለ፣ የማይነገር ነገር አለ። በግላችን የምንይዘው ነገር አለ፣ አንድ ላይ የምንይዘው ነገር አለ። በቀጥታ መንገድ ላይ
ያገኘችው በመጀመሪያ ጊያዝን ከሩቅ አየ። ያቺ ሱናማይት ሴት አይደለችም ወይ አለ ኤልሳ። እስኪ ሄድ ምን እንደሆነ ጠይቃታል። በረር ሄደ። ሰላም አይደለም ወይ? ሰላም ነው ብሎ አለፈች። አስከሬን ቤቷ አጋድማ ልጇን ነው ያጋደመችው። ግኖች አንድ መንፈስ ዛሬ ይገባብናል። ልጇን ነው ያጋደመችው። ምንድነው አጋድመሽ የመጣሽው? ምንድነው ሬሳ እያልሽ ያለሽው በቤትሽ? ምንድነው አልነቀል ያለ? ምንድነው እዛ ቦታ ላይ ሆኖ? ሃሌሉያ! ጌታ ስም ይትባረክ። ዞር ግን የምትይው ነገር ምንድነው? ምንድነው? ጽናትሽን የፈተነ ወገብሽን የፈታ ልትለቀቅ እየፈለግሽ ልትወጪ እየፈለግሽ እግዚአብሔር እየተናገረሽ በአንቺ ውስጥ ያለ ፖቴንሻል ምን እንደሆነ እያወቅሽው ልትዘረጊ ስትይ ምንድን ነው? መውጊያሽ ምንድን ነው? ሰላም ነው አለችው። ለምን ጊያዝ አይደለም አባለ ጉዳዩ፣ ግን ኢንፎርሜሽን ያቀበለው ጊያዝ ነው። የታለ ጌታህን ነው የምፈልገው አለችው። ሄደች። ለምኛለሁ ወይ? በወገኖቼ መካከል ነበርኩ እኮ ብዬሃለሁኝ። ይሄንን ስብራት ስለማልወደው ስለማልፈልገው ስለጠላሁት ነው መልእክቱን የጠላሁት። አዎ፣ በሰላም መኖር ስችል እንደገና ከሰጠኝ በኋላ ለምን ወሰደው? ዚጋ አንዳንዴ እግዚአብሔር ሰዎች ችግሩ ይሄ ነው ወገኖች። አንዳንዴ ብዙ የማናቃቸው ብዙ የሚደበቁ ነገሮች አሉ። አንዳንድ ጊዜ የሰራዊት ጌታ እግዚአብሔር እንዲህ ይላል ስንል ሁሉንም የምናቅ ይመስለዋል ሰው። አንዳንዶቹም ያዙንብናል። እንዴ በጌታ ስንት ነገር እያደረገ ጌታ እንትን እንዴት ላንተ አይናገርም? እንዴት ይናገረኛል? ካልፈለገ አይናገርም። የፈለገውን ነገር የሚናገረው ከዋሸን አደጋ አለው። እሱ በእውነት ያው እግዚአብሔርን ከኔም ደብቆታል፣ ይሄንን ነገር ከኔም ደብቆታል። በቀጥታ ተያያዙ ነው ሄደው አፉን በአፉ ገጥሞ ይላል በአስከሬኑ ላይ 6 ጊዜ ሰባተኛው የሕፃኑ ገላ ሞቀ ይላል። እዚህ ላይ ምንድን ነው መልእክቱ? አስከሬኗን አጋድማ ወደ ትክክለኛው ሰው ነው የሄደችው። ይቺ ሰው እንግዲህ እንደዚህ ነው የሚለው የሰራዊት ጌታ እግዚአብሔር፣ አለ ጊዜው፣ አለ ወቅቱ፣ በሕይወትሽ፣ በኑሮ፣ በትዳር፣ በአገልግሎት ሊያጭድ የመጣ ይታጨዳል። አያጭድም። ሊያጭድ የመጣ ሊገል የመጣ እንዴ በትንቢት ተወልዶ ለሞት ኖ። ማን ነው ያለው? እግዚአብሔር ተናግሮ ሞት ኖ። እግዚአብሔር ተናግሮ ጭንገፋ ኖ። አይበላም ኖ። የኖ መንፈስ እኛ ውስጥ ሊገባ ያስፈልጋል። አልበላም፣ ቤቴ አይበላም፣ ትዳሬ አይበላም፣ ሕይወቴ አይበላም፣ አገልግሎቴ አይበላም ኖ ኖ። ብዙ ኖ ደንብ አይደለም እያልኩ ያመለጥኳቸው ነገሮች ቀላል እንዳይመስሏችሁ፣ በእውነት ነው ምላችሁ። ኖ እያልኩ ኖ እያልኩ ተመለሰ። ህፃኗን ታቀፈች። ወገኖቼ ብዙዎች እኮ ኢየሱስ እንኳን በአካል በነበረበት ሰዓት አብረውት እያሉ ሙታናቸውን ቀብረዋል። ማርታና ማርያም እኮ እንደዛ አይደለም ያደረጉት። ኢየሱስን የሚያክል መሲህ፣ ኢየሱስን የሚያክል ነቢይ፣ ኢየሱስን የሚያክል አምላክን እያወቁ የቅርባቸው እየነበረ አልዓዛር ሲሞት ቀበሩት። አትቅበሪው፣ አትቅበረው፣ የኔ ወንድም አትቅበር፣ ቀበሩት። እቺ ሱናማይት ግን አልቀበረች፣ ቀበሩት። አንተ ኖረህ ቢሆን ኖሮ በትንሣኤ ቀን ምናምን ሌላ መዘላበድ ውስጥ ገቡ እነሱ። ልዩነቱን አያቸው። አልቀብርም በሉ እስቲ፣ አልቀብርም በሉ። አላውቅም ሊመጣ ያለ ይሁን የምታልፉበት ይሁን ምን እንደሆነ አላውቅም፣ ግን አልቀብርም በሉ እስቲ፣ አልቀብርም በሉ። እጠብቃለሁ በሉ። ይህን የሚናገረው እግዚአብሔር ነው። እጠብቃለሁ በሉ። አልቀብርም ኖ ኖ በፍጹም ሊሆን አይችልም ወገኖቼ፣ በፍጹም ሊሆን አይችልም። ያለ ቀኑ ሊያጭድ አጫድ መጣ። ያለ ቀኑ ሊያጭድ ያንን ብላቴን ሳይናገረን ቀርቶ አይደለም፣ እግዚአብሔር ተናግሮን
እኔ እግዚአብሔር ተናግሮኝ ከዛ ምድር ስመጣ 13 አመት ታሽው እንጂ ታሽቶሎጂ ይሉታል ሰዎች 13 አመት እንደውም መልእክት ያመጡልኝን የማምናቸው በጌታ ያሳደጉኝን ሰዎች እስከምረግም ሊተራሊ መርገም ስላችሁ በቃ ዋይ ምን አደረኳቸው? ከተመቸ ነገሬ ላይ ያስወጡኝ ምን አርጋቸው ነው? ከሞቀ ነገሬ ላይ ምን አርጋቸው? የሰራዊት ጌታ እግዚአብሔር እንደዚህ ይላል ብለው እንዴት ያስወጡኛል? አልኩበት ጊዜ ነበር። አሁን ላይ ቆሜ ግን ባረካቸዋለሁ። ምክንያቱም የእግዚአብሔር ነገር ወገኖቼ ቆይቶ ነው። ኤልሳ ወደ ሱነም አለፈ ይላል። የሐዋርያት ሥራ ምዕራፍ 4:4 ላይ ያለችዋንም ደግሞ ያቺ ሳምራዊት ሴት ታውቃላችሁ። ኢየሱስ ክርስቶስ በሰማርያ ያልፍ ዘንድ ግድ ሆነ ይላል። አረ እንደው ይሄን ብቻ በየኩ ነው ባልሰብክ በቃ ምን ያረጋል? ያልፍ ዘንድ ግድ ሆነ ይላል። ያገኛት እሷን 6 ሰዓት ላይ ነው፣ እኩለ ቀን 6 ሰዓት ላይ። በአይሁድ አገር በዛ አገር ህግም በዛን ሰዓት ውሃ አይቀዳም። ይቺ ሴት ግን ብዙዎች እኮ አለን ሰው የሸሸን እንደው ዝም ብሎ የሸሹ ይመስላቸዋል። አንዳንዶቹ መልሱን እንኳን ሳይፈልጉት አደገኛ ጥያቄ ጠይቀው መልሱን እንኳን አያዳምጡም እኮ ያ ሰው ተጨንቋል እንዴት እንደሚመለስ። እንዴት ሆነልሽ? ባለፈው ጌታ ተናግሮሽ ነበር ብላ ሌላ ወሬ ታወራለች። ያቺኛው እንዴት እንደምትመለስ ትጨነቃለች። ጌታ እንዲህ ተናግሮ ነበር። ያ የተስፋ ቃል የት አለ? እንዲህ አብረን ተንበርክ እንዲህ አመታቶች እኮ አለፉ። እኔ ከዚህ ውጪ ሌላ ነገር አላገለግልም ዛሬ። እኩለ ቀን ላይ ሰማርያቷ ኢየሱስም እንደሚመጣ አይደለም፣ ኢየሱስ ራሱ ማን እንደሆነ አታውቅም። አንተ ከአባታችን ከያዕቆብ ትበልጣለህ አለችው። ጭራሽ አወዳድረው ቁጭ። ዛሬ አይን መከፈት ይሁን በጌታ በኢየሱስ። ዛሬ አይኖቻችን መከፈት ይሁን። እኔ አይቴልዩ በጌታ መንፈስ ሆኜ እናገራለሁ። ዛሬ በአጋጣሚ ዝም ብላችሁ አልመጣችሁ። ኖ በኩለ ቀን። ምክንያቱም የሚጠይቋት ጥያቄ አለ። አረሳው አንድ ሰው አገልጋይ ነው። እንደው በክፋት አይደለም የምለው፣ እንደው ግን አንዳንዴ የህይወታችን ተሞክሮ ነው እንድንሰብክ የሚያደርገንና ምን አለ ይመስላችሁ? ያኔ በዛ በመከራው ሰዓት መኪና ውስጥ በማድረበት ሰዓት ከቤተሰቤ ጋር አብሬ መኖር ባልቻልኩበት ሰዓት በእነኛ 13 ዓመታት የመከራ ዓመታት እሱ አሁን በፍጹም አያስታውሰውም። ኢቭን አሁን አይደለም በዛን ሰዓት እንኳን ያን ነገር ሲለኝ ከዛች ደቂቃ በኋላ በዓመታት ውስጥ እኔ ውስጥ እንዲህ አይነት ነገር እንደሚተከል አላወቅም። እንዴት ነው ዝንሽ አለኛል። ያኔ ፓስተርነት ምንም የለም እኔ አገልጋይ እንኳን አይደለሁኝ። ምን አለ? እንዴት ነው ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ብለህ አሁንም አግብተ ብቻህን አለ። እንግዲህ እግዚአብሔር ያሳያችሁ ያለሁበትን ነገር ተመልከቱ። እኔ ፈልጌው ነው ያሳ በቃ እንደገና ቆየት አለና ደግሞ ወዲያው በዛ ተጨንቄና በዛ አዝኜ ሳላ በቃ ዞር አለና ለመሆኑ መንፈሳዊ ሰው መሆኑ ነው እሱ ለመሆኑ ጸልያችሁበታል ነገር እግዚአብሔር ፈቃድ ነው ወይ ብሎ ይቁጭ። እግዚአብሔር ከእንደዚህ አይነት አሰናካዮች ይርዳችሁ ይጠብቃችሁ። አንድ አማርኛ ልበላችሁ፣ ባልፈተንም ተፈተንኩ። የእግዚአብሔር ሐሳብ ነው። ምሁሩን ጠይቀሃለሁ የሚለው እንደ ጦር ገባ ውስጤ። በኋላ ከሱ ከተለየው በኋላ ግን ለየድኩ። እውነትህ ነገር እግዚአብሔር ፈቃድ አይደለም እንዲህ ብዬ ቁጭ። ኧረ በናዝሬቱ በኢየሱስ እስቲ አልሰማም በሉ፣ አላይም በሉ፣ አላውቅም በሉ። እንደዚህ ነው የምናልፈው። እነኛን 13 የመከራ ዓመታት ያለፍኳቸው አልሰማሁም እያልኩ አላየሁም እያልኩ አላወቅኩም እያልኩ ነው። አዎ አልሰማሽም፣ አዎ አልሰማሁም በሉ። አዎ አላየሁም፣ አዎ አላየሁም በይ። አዎ አላውቅም በሉ። አዎ አላወቅኩም። እግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ከአባታችን ከያዕቆብ ይበልጣል።
የሚለምንሽን ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር። እንዳጋጣሚ አይደለም እግዚአብሔር ወገኖች፣ ነገ አይደለም እግዚአብሔር፣ ዛሬ ነው የሚፈልግሽ። ዮሴፍ ትንሹ የፍሬዛ ቀስተኞች አስቸገሩት፣ ቀስቱ ግን እንደ ጸናች ቀረች የተባለለት ነደፉት። ዘፍጥረት ምዕራፍ 49 ላይ አንድ ቃል አለ ከቁጥር 22 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ። አረጎች በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ተመልከቱ። ነገር ግን ቀስቱ እንደ ጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ ይላል። በአባት አምላክ እርሱም የሚረዳ ሁሉንም በሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማህፀን በረከት። የአባት በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። እንዴት የሚገርም ነገር ነው ወገኖች! ሐረግ ቅጥር ይናገራል። እዛ ላይ ቅጥሩ መረማመጃ ሆነለት፣ ቅጥሩ መታያ ሆነለት፣ በሐረጎች መንጠላጠያ ሆነለት ለዮሴፍ። እግዚአብሔር ተናግሯልና ወገኖቼ፣ ህልምን አይቷልና ህልመኛ ነውና ዮሴፍ አልተበላ። ልል የፈለግኩት ያንን አይደለም። በእነኛ ሁሉ መንገዶች ውስጥ ዮሴፍ እኮ መጽሐፍ ቅዱስ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል። ወንድሞቹ ሲደበድቡት፣ ልብሱን ነጥቀው ወደ ግብፅ ሲያስወርዱት፣ በጴጢፋራ ቤት በሐሰት ሲወነጀል፣ ወደ እስር ቤት ሁሉ ሲወረወር እግዚአብሔርም ከዮሴፍ ጋር ነበር ይላል። በጣም እዛ ጋር የሚገርማችሁ ነገር ዮሴፍ ግን በዛች ቀን በታሰበባት ቀን ኤልሳ አንድ ቀንም በሱነም አለፈ ተብሎ በተባለባት በዚያች አንዷ ቀን ጠዋት ሲነሳ እርግጠኛ ሆኜ እናገራለሁ ዮሴፍ አሁንም የሚለው ደግሞ ነገም ሌላ ቀን ነው ብሎ ነው እንጂ ያችን ቀን አልጠበቃትም። በዚያች ቀን ላይ ግን የእሱ ጣፈንታ የምትወሰንበት የእሱ ቀን ነበረችና ወገኖቼ፣ ጠዋት ተነሳ። እንደ ወትሮው ነው፣ ምንም የተለየ ነገር አላደረገም። ደስ የሚያሰኘው እንደ ወትሮው ቁስል ይጠግናል፣ እንደ ወትሮው ያጽናናል፣ እንደ ወትሮው እስረኞችን ይመግባል፣ እንደ ወትሮው ያገለግላል። ነገር ግን ደስ የሚለው ነገር አይኖቹ በምድር ዙሪያ ሁሉ የሆኑለት እግዚአብሔር ግን ሁሉ ነገር እያለው ነገው በማን እንደተያዘ ነገው ምን እንደሆነ በማያቅ በንጉሱ መጣበት። ፈርዖን ህልምን አለመ ይላል መጽሐፍ ቅዱስ ሲናገር። ያ እስር ቤት ተዘግቷል፣ ለአመታት ተዘግቶ፣ ነገር ግን ዮሴፍ ህልምን ፈቶላቸው ያ የጠጅ አሳላፊ ወደ ስልጣኑ ሲመለስ አይቶ ያውቃል። ዮሴፍ በር ተከፍቷል። ከዛ እስር ቤት ሲወጡ ፋይል ተከፍቶ ነው። ከዛ እስር ቤት ሲወጣ ወገኖቼ ማዘዣ ወጥቶ ነው። ከዛ እስር ቤት ሲወጣ ማን ነው ያዘዘው ማን ነው ያለው ተብሎ ነው። ነገር ግን ይህን ህልም እንዳለመ ወዲያውኑ ነው ወደ ዮሴፍ ሰዎች የተላኩት። እኔ አንድ ነገር ነግራችኋለሁኝ፣ ሄልፐርስ ይላኩላችኋል፣ ረዳቶች ይላኩላችኋል። የሚገርመው ነገር የጠጅ አሳላፊው አይደለም፣ የሚያውቀው ሰው አይደለም የመጣው ወደዛ የሚያውቀው ሰው አይደለም የመጣው፣ ሌሎች ናቸው የመጡት። በዛ ጠረን አልወጣም ዮሴፍ፣ በዛ ሽታ አልወጣም፣ በዛ ልብስ አልወጣም፣ በዛ ጫማ አልወጣም። ዮሴፍን ይላል መጽሐፍ ቅዱስ አስቸኮሉት ይላል። ለምን? ሴም ዴይ፣ በዛችው ቀን። ታሪችን ቀን እንድንጠብቃት እግዚአብሔር ይፈልጋል። እባካችሁ ከሁኔታዎች በላይ ነው
ውጡ። አሁን ከሚነዘንዛችሁ በዙሪያችሁ ካለው ከሁኔታዎች ከእንዲና እንዲያ ትንተና ከአይምሮዊ ምናምናምን ውጡና የእምነት ጀግኖች ሁኑና ዛሬ በሉ እስቲ ዛሬ በሉ ተላኩ፣ በፍጥነት ተላኩ። ዮሴፍን አስቸኮሉት ይላል። ዮሴፍን አስቸኮሉት። ታጠበ፣ ልብሱን ቀየረ፣ ጺሙን ተላጨ። ጉዞ ወደ ቤተ መንግስት። የማዘዣ ወረቀት አልተጠየቀም። ፋይል ይከፈት አልተባለም። ማን የላከው አልተባለም። ንጉስ ነው የላከው። አዋጅ የወጣው ከንጉሱ ነው። እግዚአብሔር ለአንቺ ሲዋጋ፣ እግዚአብሔር በአንቺ ላይ አዋጅን ሲያወጣ፣ እግዚአብሔር ለአንቺ ሲፈርድ ማንም አይጠይቅም። ማንም አይጠይቅም። እንዴት አይባልም? እንዴት አይባልም? የተዘባበቱብሽ እጅ ጭነው አፋቸው ላይ ጉር ነው የእርሱ አምላክ ከማለት ውጭ ምንም እድል ፈንታ የላቸው። ያለፈበት መከራ ከህልም አላሚነት ህልም ፈቺ አድርጎታል። ህልሙን ፈታለት ለንጉሱ። የሚገርም ነው። ዘ ሴም ዴይ ነው ያገባው ዮሴፍ። ዘ ሴም ዴይ ነው አንተ እኔ አንተን በዙፋኔ ብቻ በልጣሃለሁ አለው። በትሩን ሰጠ፣ ሁሉን ስልጣን ሰጠው። የአሁኑ ሊሞዚን በሉት። ሴም ዴይ ነው ሰረገላ ላይ የወጣው። በጣም የሚደንቃችሁ ነገር በዛው ቀን ሲያገባ ጴጢፋራ እዛው የክብር እንግዳ ሆኖ ቁጭ ብሎ ነበር። ተመልከቱት፣ መጽሐፍ ቅዱስ እዛው ነበር። ብዙ ነገሮች ጭንቅላታችንን ጆሮአችንን ደፋፈኑትና ይሄን እውቀት ሞሉብንና ይሄንን ሰማያዊ ጥበብ ሞኝነት የሚመስል ጥበብ መቀበል በጣም ከበደ ነው። አሁን እኮ ትግል እኮ ነው። አሁን ይሄን እኮ ለማመን ትግል። አበዛው የሚል አይጠፋ። አበዛዋለሁ፣ በደንብ አድርጌ ነው አበዛው። እግዚአብሔር ይችላል። አረስት ይችላል በሉ፣ ይችላል በሉ። አያችሁ፣ የማንችለው እኛ ነን፣ የሚያቀተን እኛ ነን። ለምን? በእኛ እይታ ወርደን ስለምንመለከተው። እግዚአብሔር በአጭር ቁመትና በጠባብ ልብ ስለተወሰነ እኛው ስለገባ ልክ ያ ልኩ ያ ይመስለናል። ልኩ ዘላለማዊ ነው። ዘላለምን ፈጥሮ ዘላለም ይሆን አምላክ። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔርን ካላወቅከው ማምለክ አትችልም። ካላወቅከው ይችላል ማለት አትችልም። ያለፍክበት መንገድ እግዚአብሔርን ካላሳወቀህ ነው። ገድል አይደለም። በእውነት ነው የምላችሁ። በመውደቅ በመነሳት ውስጥ እነኛ ያለፍኳቸው 13 ዓመታቶች እግዚአብሔርን እንደ አቅሜ እንዳውቀው የፈለገ አይነት አስቸጋሪና አጨናናቂ ነገር ቢኖር በዛ ውስጥ መንገድ እንዳለው አውቃለሁ ብቻ ሳይሆን አይቻለሁም። በአይኔ በብረቱ ትሉ ነበር ቅድም። ትልቅነትህን አይቻለሁ ስንል ነበር። እግዚአብሔር ይችላል። እግዚአብሔር ይችላል። አስቸኮሉት። ቀናቶች ቆጠረና እግዚአብሔር በዮሴፍ ቀን ሳይሆን ዮሴፍ መውጣት የነበረበት ለጠጅ አሳላፊና ለእንጀራ አበዛው ህልሙን የተረጎመ ጊዜ ነበር ቢወጣ። እንዳትረሳኝ ብሏቸዋለሁ። እባካችሁ በወጣችሁ ሰዓት ይሄ ነገር ይሆናል፣ ትክክለኛ ነገር ነው ያየሁት፣ ከሰማይ የሆነ ሬቨሌሽን ነው፣ ነገር ግን ይሄ በሆነ ሰዓት እንዳትረሱኛል። መጽሐፍ ቅዱስ ሲናገር አላስታወሰውም፣ ይልቁን ረሳው ይላል። ለምን? ቢወጣ ዮሴፍ ወደ ቤተ መንግስት ሳይሆን ወደ እነኛ ወንድሞቹ ጋር ነው የሚሄደው። ይብላኝ ለእናንተ፣ እኔስ ወጣሁ ሊላቸው፣ እናንተ ግን እንዲያደረጋችሁ ሊል። የእግዚአብሔር ቀን ካልሆነ ምንም በእኔና በእናንተ ላይ ሆነ። እግዚአብሔር ግን ወደ እኔና ወደ እናንተ ይመጣል። መስፈርቱ አንድና አንድ ነው። ራሳችሁን ወገኖች በመስጠት ውስጥ ራሳችሁን ከእግዚአብሔር ጋር የፈለገ ነገር ይሁን የምታልፉበት የሚነዘንዝ ነገር ቢኖር ምንም የሚያሳርፍ ነገር አለ በዚህ ምድር? አሁን ምን አለ? አንዱ ስንለው አንዱን። እኔ ለዚህ ጥሩ ምሳሌ የሚሆነኝ በጣም እዚህ ብዙ ጊዜ አንዳንድ ጊዜ ካለኝ የናሽናል ጂኦግራፊ ማየት ወዳለሁ እና አንበሳን የሚያክል አንበሳ እንኳን የጅቦች ማዕት ይመጡና ወይ ጉድ እንዲህ ይከቡታል። ይከቡትና አንዱ በዚህ ጋር ይበለዋል፣ ያንን ሊይዘው ሲል በዚህ ጋር ይበለዋል፣ ይህን ሲይዘው በቃ ይሄኛም እንደዚህ እንዲህ ሲል ወደዚህ አንዱ ሲበለዋል፣ አንደኛውን ይዞ ተረባርቦ ያንን እገላለሁ ሲል በዛ በዚህ በዛ ብለው ያስጠሉታል። እንዲህ እያደረገ ነው የሚጎነትለው።
ለቀህ ተገዛ ለቀን ተነዳን ይላል ሐዋርያት ሥራ ላይ ለቀህ መነዳት አይ ቴል ዩ አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጉማል ክብር ለኢየሱስ ይሁን አንድ ቀንም ኤልሳ በሱነም አለፈ ያ መንገድ ወገኖቼ ቀላል መንገድ እንዳይመስላችሁ አንድ ጊዜ እግዚአብሔር ወደ አንቺ ሲመጣ የዘመናት ቋጠሮሽን የዘመናት ጥያቄን ደረማምሶት ያልፋል ብቻ እግዚአብሔር ይምጣ እስቲ በሉ ብቻ እግዚአብሔር ይምጣ በሉ ለአንተ ያቃተ ለአንቺ ያስቸገረ አይ ቴል ዩ በዘመናት መካከል ስንቱን እንደምቆጥርላችሁ አላውቅ አረ ዛሬን ያልኩበት ጊዜ ቀላል አይደለም ይሄን ያወጣህን ጊዜ ያልኩበት ቀን ቀላል አይደለም ወዲያው እየረሳሁ እንጂ እስቲ ጾም ጸንታችሁ ቆሙ መርዶክዮስም ባለመናው ጸንቶ ቆሞ ነበርና ይላል በማግስቱ እኮ የሞት አዋጅ እኮ ነው የወጣው በ127 አገሮች በንጉስ ቀለበት የታተመ የሞት አዋጅ በሞት አዋጅ ውስጥ ግን በዚህ ሁሉ ሞትን በሚያክል እንግዲህ ከበምድር ላይ ከሞት ሌላ ምን የበለጠ ነገር አለ ያ አዋጅ ወጥቶበት ይሄ ሰው ግን ጸንቶ ቆሞ ነበር በሞትም እሞታለሁ አለች እናንተም ጾሙ ነው የምጾማለሁ ዝም ብለን አይደለም የምንጾመው እኔ ሞኝ አይደለሁም እኔ ስጋዬን እንትን እያደረኩኝ አይደለም እንዳይመስላችሁ ስርዓትም አይደለም የምናደርገው ወገኖች አይደለም እነኚህን ዘመናት እነኚህን የጭንቅ አመታት ያለፍኩባቸው መንገዶች በመነዛነስ ከእግዚአብሔር ጋር እረፍትን አትስጡ ይላል ቋሳስቡ ይላል ላይ በላይ ፈልጉ አይደለም እየመረርኩት እየተፋይ ነው ጣላት ስንቴ ስለማይችል ሊበላሽ ስላልቻለ የሚጠብቅሽ ስለማይተኛ ስለማያንቀላፋ ክብር ለኢየሱስ ይሁን ለዚህ ነው ሚካያስ መጽሐፍ ላይ የምትጠብቁት ጌታ በድንገት ወደ መቅደስ ይመጣል ይላል በድንገት እግዚአብሔር ወደ አንተ ይመጣል በድንገት እግዚአብሔር ወደ አንቺ ይመጣል ነገር ግን በመጠበቅሽ ላይ ጠብቂ በመጠበቅሽ ላይ ጠብቂ ነው ወንድም በመጠበቂያ ላይ ጠብቃለሁ አለ በመጠበቂያ ላይ በአምባዬ ላይ ቆም ያለን ባቆም ሃሌሉያ እነሆ የመከራን ቀን ዝም ብዬ ጠብቃለሁ አለ በመጠበቂያ ላይ ሆኜ ጠብቃለሁ አለ በለስም ባታፈራ ጠብቃለሁ አለ የበለስ ሰዓት እኮ ነው በወይን ሐረግ ውስጥ ፍሬ ባይገኝ አለ የወይን ሐረግ ወይን የሚያፈራበት ሰዓት ነው የእርሻ ስራ ቢጎድል አለ እርሻ ምርት የሚሰጥበት ወቅት ላይ ነው ያለው በጎች በበረት ውስጥ ባይኖሩ አለ ከብቶች በጋጥ ውስጥ ባይገኙ አለ እኔ ግን አለ I don't care about those things እኔ ግን አለ በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ ሐሴት አደርጋለሁ አለ ጌታ እግዚአብሔር ኃይሌ ነው አለ ማን እግሮቼንም እንደ ዋላ እግሮች ያደርጋቸዋል ብቻለም በከፍታም ላይ ያስኬደኛል አይ ቢሊቭ ኢን ቅድስና ለእግዚአብሔር አይ ቴል ዩ ዩ ዊል ሲ እማፍርበትን ነገር አልናገርም ታያላችሁ የሚሆነውን ነገር ታያላችሁ እንዴት የአለቃው መንፈስ አንገቱን እንደሚደፋ እነሆንም እየመሰለን ጴጥሮስም ከእስር ቤት ይላል ልብስን ለብሰው ውጣ ሲባል ጎኑን ነው የመታው እንትኑ ማነው መልአኩ የሚገርመው እኮ እንደ ነገ የሞት አዋጅ ወጥቶበት እሱ እንደ ዛሬ ማታ ልብሱን አውላልቆ ተኝቶ ነበር ይላል መልአኩ ጎኑን መታውና ተነስና ተከተለኝ አለው ከዛ በሚከተለው ሰዓት በሮቹ አውቆ ተከፈተላቸው ይላል በሮች ይከፈቱ ነበር ምን አለ ሲናገር መጽሐፍ ቅዱስ ጴጥሮስም ህልም ይመስለው ነበር ህልም እየመሰለሽ ያሳለፈሽ ጌታ አሁንም ህልም እየመሰለሽ ታልፊያለሽ አይ ቴል ዩ ታልፊያለሽ አይ ቴል ዩ ሁኔታዎች እያሉ አድቨርሰሪህ እያለ ተሟጋችህ እያለ እነሆ የሚከስሽ እያለ የሚሞግትህ እያለ ዲስከሬጅ የሚያደርግህ እያለ ነገር ግን በዚህ ሁሉ ውስጥ የእስራኤል ቅዱስ እግዚአብሔር ማለፍን ይሰጣል አልሰማሁም በሉ እስኪ አላየሁም በሉ እስኪ አልሰማሁም በሉ አላየሁም በሉ አላውቅም በሉ የጠላትን ነገር ነው ያልኳቸው እንዲህ ሚል ሰው ነው እጥ ነው እኔ ደፍኛለሁ አልሰማም ሰምቼ እንትን ያልኩት ይበቃል አልሰማም እግዚአብሔር ያለህን ብቻ ስማ እግዚአብሔር ያለሽን ብቻ ስሚ እግዚአብሔር ሰብሮ ማለፍን ይሰጣል ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን
የተለያዩ ራእዮች ነበሩ። ሰሞኑን እግዚአብሔር በጣም በቃ ከያዕቆብ ልጆች አንዱ ንፍታሌም ጫማው ብረትና ነሐስ ነው ይላል። እንዴ ያ ነገር ከልመን ያነቃኝ በም ሲሚላር መልእክት ልካለ በ23 ይሁን በ22 ስንቶቻችሁ እንደምታነቡት ነው ያላቀው ወገኖቼ። ስለከው አመኘበት ነው መልከው እና በዛ ነገር ላይ እያነበባችሁ በእምነት እንድትወስዱ ፈልጋለሁ። ንፍታሌም ይላል ጫማው ብረትና ነሐስ ነው ይላል። ይሄ ታንክ አይታችኋል? የታንክ ግር መቼስ በፊልም በቢያንስ ጦር ሜዳ ባንዴ በፊልም ደግሞ በአካልም ያያችሁ ትኖራላችሁ አላውቅም። እና ታንክ እንትኑ አይታችኋል? ሲደረምሰው ድንጋዮች ሁሉ እኮ ይጨነቃሉ። ቃቃቃቃ እንደ ወገቤ ምናምን የሚሉ ነው የሚመስለኝ። ጭፍልቅልቅልቅልቅ እያደረጋችሁ ነው። ንፍታሌም ይላል ጫማው ናስና ብረት ነው ይላል። ልክ ይህንን መልእክት እየሰማሁኝ ከዛ ከጥቂት ደቂቃ በኋላ የሆነው ነገር በጣም ነው የሚገርማቸው። ብዙ ቅዱሳኖች ልክ የፊልም ላይ በስሎ ሞሽን እየሮጡ ልክ እንዴት አታታታታ እየተደረገ የሚተኮስ አንዳንዴ ቡትሩፍ እያለ ሰዎች ሲሞቱ የፊልም ላይ አይታችኋል። ነገር ግን ይተኮሳል። ነገር ግን ቅዱሳን በልሳን እየጸለዩ ባየር ላይ እየሄዱ መሬት በሚረግጡበት ሰዓት ጫማቸው እንደዛ የናስና እንትን የታንክ እንትን ነው እያደቀቁ እየተጨፈለቀ ምን አይነት አውሬ እንደሆነ ማላቀም አናቱ ላይ እንደውም አውሬዎቹ እንኳን አታክ ሊያደርጉ ሽሽት ነው ያዙ ማአት በጣም ብዙ። ምንድነው እግዚአብሔር ያልኩኝ ብዙዎች አለኝ እግዚአብሔር ብዙዎች አለኝ እግዚአብሔር ብዙዎች በጭካኔ ውስጥ ጫማቸው እንደዚህ አድርገዋል። ናስና ብረት አድርገዋል። እየጨፈለቁ ያልፋሉ። የሚጨፈልቃቸው የሚመስላቸውን እየጨፈለቁ አሳልፋቸዋል አለ እግዚአብሔር። ማንን ሲል የታመኑትን፣ ማንን ሲል ከኔ ጋር ያሉትን አለ። ሌላ እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚል ቃል በትልቁ ሃይላይትድ ሆኖ አየሁኝ። ዴ እግዚአብሔር ወይ ይሄ ነገር ጌታን በማናቀበት ሰዓት የምናቀው ቃል ነው ምንድነው? አሁን እኮ ወገኖቼ አንድ ሰው ተነስተ ራሱ እግዚአብሔር እረኛዬ ነው እንደ በልብ ያለውን ቃል አካፍለን ተብሎ ብድግ ብሎ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላሉ። ምክንያቱም እኛ ብዙ መገለጦች ለመድን። ስለዚህ እነኚህ ነገሮች በጣም ኤሌመንተሪ ነው የሚያስሉ። እግዚአብሔር እረኛዬ ነው እሱን ማናቀዋል ምን ሊል ነው? ኧረ እባካቸው የእግዚአብሔር ቃል አይለመድም። ወይም ደግሞ ተነስቶ አዳምና እሱን ማያን የድሮ ኖ ብዙ ነው የምንላቸው አሉ። ብዙ የምናደምጣቸው ነገሮች አሉ ወገኖቼ። ከዛ በኋላ እግዚአብሔር እረኛዬ ነው የሚያሳጣኝም ነገር የለም። እግዚአብሔር ወይ ምንድን ነው አልኩት። በድምፅ እግዚአብሔር እረኛው ያልሆነ ሰው ይህን ዘመን አያልፍም አለኝ። እግዚአብሔር እረኛው ያልሆነ ሰው አያልፍም ይህን ዘመን ወገኖች። ሐሙስ ዕለት ነው ሮብ ዕለት ጠዋት እንደ ወትሮ ልንጸልይ ነው 5 ኦክሎክ የተነሳ ነው ሮብ ዕለት። ክብር ለእግዚአብሔር ይሁን አሜን። ይቅርታ ዛሬ ትንሽ ስካር ቢጤ ያለና ዝም ብሎ መጠበቅ ብቻ ነው የሚሆነውን ነገር ምን ሊያደርግ ነው እያላችሁ ነው አይደል? እግዚአብሔር ክብር ለእግዚአብሔር ይሁን። እስቲ ክብር ለእግዚአብሔር በሉ። ክብር ለእግዚአብሔር ይሁን። የጠራና አምላክ የታመነ ነው። ሃሌሉያ። ጥቂት ታገሱኝና ምክንያት ስላለኝ ነው። አድርግ ሲለኝ ማድረግ ነው። ቆይ ምንም መልእክት የመናገር ሐሳብ አልነበረኝም። ምን ያንቀንጠዋት እንደዚህ ረጅም መልእክት ደግሞ ተናግሬ አላቅም። ቤት እስከምንገረም ጊዜ ድረስ ነው ያለሁበት። እንኳን የት እንደሆነ አላውቅም። በእውነት ነው የምላቸው። ስጨርስ ነው መልእክቱን ቤት መቀመጤን ያወቅኩት።
የጸሎት ርዕስ እንደወትሮ ሰጠዋቸው። ያን ልጀምር ፈለኩኝ። ስንቶቻችሁ ነበራችሁ ጠዋት? በጣም ነው የሚገርመው። መሃል ላይ እየተናገርኩኝ ዝም በል የሚል ድምፅ እኔ እንዲሰምቼ አላውቅም። ዝም በሉ የሚያስደነግጥ ነው። ጸጥ ብዬ አዳመጥኩ። እየተናገርኩኝ ነበር የሆነ ነገር። ጸጥ ብዬ ሳዳመጥ ጌታ መጣ። መጣና እንደዚህ አለን፣ ግሪ ዳተኛ አትሆን፣ ግሪ ዝንቧ አትሆንም።
አንድ ለመምድ ውስጥ እየገባሁ ነው ከተወሰነ ቀን ወዲህ በቃ እግዚአብሔር ከስርዓት ያወጣን ይመስለኛል የሱን ነገር አድርግ የሚለውን ነገር አሁን እንደዚህ አይነት ነገር ላይ አይመስልም አይደለም አይመስልም አላውቅም ለምን እንደዚህ እንዳደረገ ግን አንድ ነገር አውቃለሁ አንድ ቀን ኤልሳ በሱነም አለፈ ዛሬ እግዚአብሔር በሕይወታችሁ በኑሯችሁ በነገራችሁ ላይ ያልፋል እግዚአብሔር ያልፋል እኔ አምናለሁ በአገልጋዩ በተናጋሪውና በአድማጩ መካከል ባለ የእምነት ውህደት ውስጥ ነው እግዚአብሔር የሚሰራው I tell you እንግዳ ነገር በህይወታችሁ የሚሆን ሰዎች ቁጥር ጥቂት አይደላችሁ I tell you በጌታ በኢየሱስ ክርስቶስ ስም አዳዲስ ነገሮችን እናያለን Believe me ብዙዎችን የሚገልጥ ብዙዎችን የሚታደግ በብዙዎች ውስጥ ያለውን ሪሶርስ የሚያወጣ የመለኮት ቅባት ይገለጣል እንደዛ ነው የሚሆነው ሃሌሉያ ሃሌሉያ የጌታ መንፈስ እስቲ እንቁም ቅድስና ለእግዚአብሔር Let us know, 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 let